በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። ባለ 20 ብሩ እንኳን ለጥምቀት በዓል በሰላም አደረሰ። እሰይ እሰይ ተጠመቀ ከሰማያት ሰማይ ወረደ። እግዚአብሔር ሁልጊዜ ከተበደሉት ወገን ዶክተርም ቢሆን ጸበልም ቢሆን ወዘተ ቦታ እግዚአብሔር ጣት ፍሬ እንደከተ በጣም ደግ ቤተሰብ ነው ያሳደገ። እናቶች ተርበው ተቸግረው ህፃናት በጣም ከባድ ጥያቄ ነው። ለምንድን ነው ማትፈውስ? ለኔ አስሩ ቁፍ ሲደምት እዛ ብዙ ነገር አለ። ኦክሲጅን አረጋግጥ ኦክሲጅንም ተደርጎለት መምቱ ዜሮ